የጆቫኒ ምግብ ቤት ባለቤት ጆቫኒ ሲባል አስመሳይና ደንበኞችን በአለባበሳቸው መርጦ የሚያከብር እንዲሁም ሰራተኞቹን ሳይቀር በስም የሚያውቅና በንቀት የሚመለከት ሰው ነው። ንግግሩንም እንዲህ በማለት ጀመረ። ሁላችሁም አዳምጡኝ። ይህ የምትመለከቱት የምግብ ቤት ጥራት ማረጋገጫ ኮከብ ሲሆን ማንኛውም ምግብ ቤት ሊያገኘው የሚችለው ከፍተኛና ልዩ ክብር ነው። ላለፉት ጊዜያት ጆቫኒ በስራ የተጠመደበት ዋነኛው ምክንያትም ለዚህ ነበረ። ንግግሩንም ሊቀጥል ሲል ከሰራተኞቹ አንዱ በማቋረጥ ይህ ለአንተ በጣም ጥሩ ነገር ነው፣ ነገር ግን ያንን ኮከብ ማግኘትህ ለእኛ ምን ይጠቅመናል? ለማንኛችንም ተጨማሪ ነገር ከፍለህን አታውቅም ይለዋል። ጆቫኒም በዚህ ጊዜ በምጸት አነጋገር የምግብ ቤቱ ስም የሚናገረው የጆቫኒ እንደሆነ ነው እንጂ ስማቸው ማንም ሊሆን ይችላል፣ ግን የፍሬድ ወይንም የሮይኖ አይልም። እስካሁን ስራ ቀጥሬ ያለው አይደል፣ ምናልባትም ለእሱ አመስጋኝ ብትሆን ሳይሻል አይቀርም ይለዋልም። ለማንኛውም አንድ ኮከብ ካለው ምግብ ቤት በላይ ክብር የሚያስገኝልኝ አንድ ነገር ብቻ ነው። ይህም ሁለት የጥራት ማረጋገጫ ኮከቦች ናቸው። ዛሬ ሁለተኛው ኮከብ ይገባን እንደሆነና እንዳልሆነ የሚመዝን አንድ የማናውቁ መርማሪ ይመጣል። እናም ከተመቸነው ወይም ከተመቸናት ሁለተኛውን የጥራት ማረጋገጫ ኮከብ እናገኛለንም። ከዛም እኔ ልጥት ሀብታም ሆናለሁ ብሎ የምኞት ሳቁን ይስቃልም። ንግግሩንም በመቀጠል ለማንኛውም ዋናው ነገር ዛሬ ሁላችሁም እንድትረባረቡ ፈልጋለሁ፣ ስለዚህ ዳይ ወደ ስራ ብሎ ቁጣ በተሞላበት ጩኸት አንባረቀባቸውም። ከዛም የማትበላው አፍ እንደምትሆንበት ያላወቃትን ሁለተኛ ኮከብ በምኞትና በደስታ አይን ተመለከታትም። ወደ ምግብ ቤቱ አንድ ጎዳና ተዳዳሪ የመሰለ ሽማግሌ እየገባ ይገኛልም። እንግዳ ተቀባዩን በፈገግታ ሰላም ጌታዬ፣ ምን ልርዳ ስትለው ሽማግሌውም ሰላም ካላት በኋላ ለአንድ ሰው የሚሆን ቦታ ካለ እንድታስቀምጠው ይጠይቃታልም። እሷም በፈገግታ እሽታዋን ትገልጽለታለችም። ጆቫኒ በበሩ መስታወት ውስጥ በድንገት ሰውየውን ይመለከተዋል። እንግዳ ተቀባዩም ሽማግሌውን ወደ ቦታ አቅጣጫው እየጠቆመችው ሳለ ጆቫኒ በጥድፊያ በሩን ከፍቶ በመግባትም በጭራሽ አይሆንም፣ እዚህ ልናስተናግድህ አንችልም ይለዋልም። ሽማግሌውም ይቅርታ ለማለት ፈልገ ነው በማለት ጆቫኒ ይጠይቀዋል። ጆቫኒም ዛሬ እዚህ የሚመጣ ትልቅ እንግዳ አለብኝ፣ እናም እንግዳዬ እንዳንተ አይነት ሰዎች የሚዝናኑበት ቦታ እንደሆነ አድርጎ እንዲያስብ አልፈልግም ይለዋልም። ሽማግሌውም እንዳንተ አይነት ያሉ ሰዎች ማለት ምን ማለት ነው ብሎ እየጠየቀው ሳለ አንዲት ዘናጭ ወጣት ወደ ውስጥ ትገባለችም። ጆቫኒም እንግዳ ተቀባዩን ወደ ገባችው ወጣት እንድትመለከት እጁን እየጠቆመ ተመልከቺ፣ ይቺ መርማሪዋ ሳትሆን አትቀርም፣ እናም ይህንን የጎዳና ተዳዳሪ እንድታየው አልፈልግም ይላታልም። እሷም እና ምን እንዳደረገ ነው የምትፈልገው ስትለው ማንም ሰው ሊያዩ የማይችልበት ቦታ ከጀርባ ፈልገሽ አስቀምጪው በማለት ይመልስላታልም። እሷም እሽታዋን በትህትና ትገልጽለታለችም። ጆቫኒ ወደ ልጅቷ ሲሄድም እንግዳ ተቀባዩዋ ሽማግሌውን ለተፈጠረው ነገር አዝናለው፣ አሁን ወደ ቦታ ልወስድ እችለዋለሁ ትለዋለችም። በትዝብት አይን እያየ ይከተላታልም። ጆቫኒም ሰውየውን ይገለምጠዋልም። ከዚያም ወደ ልጅቷ ዞሮ በውሸት ፈገግታ ሰላም እንኳን ወደ ጆቫኒ ምግብ ቤት በደህና መጣሽ፣ እኔ ጆቫኒ ይባላለሁ ይላታልም። ልጅቷም በመገረም ስሜትም ጆቫኒ ካለች በኋላ ፊት ለፊት ከባለቤቱ ጋር እገናኛለሁ ብዬ አልጠበቅኩም ነበር ትለዋለችም። እሱም በውሸት ሳቁና በአንገቱ ንቅናቄ ምስጋናውን ይገልጽላታልም። ቀጥላም እናንተ ደንበኞቻችሁን እንዴት መንከባከብ እንዳለባችሁ በደንብ ነው የምታውቁት ከማለቷ ከአፏ ላይ ነጥቆ ደህና፣ ሁሌም እንደምንለው እያንዳንዱ ደንበኛ በክብር መንከባከብ ያስፈልጋል፣ ምክንያቱም ደንበኞቻችን የስኬት ቁልፎቻችን ናቸው። ይህንን ንግግር ያዳመጠው ቀድሞ የገባው ሰውዬም በትዕዝብት ራሱ ይነቀንቃልም። ልጅቷም በጣም ወድጄዋለሁ፣ አንዳንድ ማስታወሻዎችን ቢይዝ ቅር ይልሃል ስትለው ጆቫኒ ጠይቀዋለችም። እሱም በፍጹም ቅር እንደማይለው በውሸት ፈገግታ ታጅቦ ይመልስላታልም። ከዚያም በዚህ በኩል ተከታይም በማለትም ሁለቱም ሊቀመጡበት ወደሚችሉበት ወንበር ከመራት በኋላ ይህ የምግብ ቤቱ ምርጥ መቀመጫ ነው ይላታልም። ዲስኩሩ ያልገባት ወጣትም አመስግናው ትቀመጣለችም። ከዛም የምግብ ሜኑ ይሰጣታል። ከዛም እንደምታውቂው የኛ ምግብ ቤት ባለ አንድ ኮከብ ነው፣ ነገር ግን በቅርቡ ባለ ሁለት ኮከብ ሊሆን እንደሚችል ተስፋ እናደርጋለን በማለትም የውሸት ሳቁን ሲያሽካካ ወጣቷም ፈገግ እንደማለት ብላ እንደዛ ነው የሚል ጥያቄ ስታቀርብለትም አዎ በማለት ይመልስላታልም። በዚህን ጊዜ ወጣቷ እንዳታየው ከጀርባ ያስቀመጡት ሰውዬ ድምፁን ከፍ በማድረግ ይቅርታ እንዲህ በማለት ቢጣራም
جيوفاني ايتون دالايه سمتون دال سماونو نگگرون قتلم مينو لاي سلالوت سلامووداچو انداند مگبوچ تنش لنگر شلاتالم ايتو اگن يميتراو شماگلي چيلا مبالو تكروتان يسرقوالم جيوفاني بالسما يميوداچون يمگب زرزروچ مناگرون قتلوالم بدگامي شماگليو دمصون كف ادرگو سيطرا ليجتوا يجيوفاني نگگر بايقرتا قورطاو سويو ايتطرا اندهونه تنگروالچم اسوم اتچنقي አንዳንድ ጊዜ ለጎዳና ተዳዳሪዎች በነጻ ምግብ እንስጣለን ለክ ለህብረተሰቡ በጎ ፍቃድ እንደመስጫ መንገድ ነው ይህ ደግሞ ጂዮቫኒ ካለው ሌሎችን የመርዳት ቁርጠኝነት ውስጥ አንዱ ነው ይላታልም እሷም በመደነቅና በፈገግታ ሐሳቡን እንደወደደችው ትነግረዋለች እሱም ያመሰግናታል ምላሽ ያላገኘው ሽማግሌ በድጋሚ እዚህ ጋ በማለት ድምጹን ከፍ አድርጎ ይጣራልም በዚህ ጊዜ የተበሳጨው ጂዮቫኒ ለይቷ ሜኑን ያነበበች እንድትጠብቀው ይነግራትና ወደ ሰውየው ሄዳልም በነዴትም ድምጹን ያንሾካቾከ ቆይ ምን ፈልገ ነው ሲለው ሰውየውን ይጠይቀዋልም እሱም ማዘዝ ፈልጌ ነው በማለት ይመልስለታልም ጂዮቫኒም ነዴቱን ለመቆጣጠር እየታገለ ስታየኝ ያንተ አስተናጋጅ እመስልሃለሁ እንዴ በነገራችን ላይ ምግብ ቤቱ ንጻ ስላልሆነ የምትከፍለን እንዴት ነው በማለት በጥያቄው ሲያጣድፈው ሰውየውም በጥሬ ገንዘብ ከፍላለሁ በማለት ይመልስለታልም ጂዮቫኒም በሽፈት በመሳቅ ጥሬ ገንዘቡን አሳየኝ ይለዋልም ሽማግሌውም በአግራሞት የምህረን ነው በማለት ይጠይቀዋልም ጂዮቫኒም እንዳንተ አይነት ሰዎችን አቃቸዋለሁ ተጠቅማችሁ ሂሳብ ሳትከፍሉ ጠፋላችሁ በእኔ ምግብ ቤት ውስጥ ደግሞ ይሄ በፍጹም አይፈጠርም ወይ ጥሬ ገንዘቡን ታሳየኛለህ ወይ ደግሞ አትበላም ይለዋልም ሰውየውም እሺ በማለት ገንዘቡን ከኪሱ አውጥቶ ጠረጴዛው ላይ ያስቀምጣልም ጂዮቫኒም የሰውየውን ገንዘብ ስለተጸየፈው ገንዘቡን በአንድ ጣቱ ቆጥሮ በቂ መሆኑን ካረጋገጠ በኋላ አንዱን አስተናጋጅ ጠርቶ ለዚህ ሰውዬ የተጠበሰ የኪስ ሳንዱችና አንድ ብርጭቆ ውሃ እንዲሰጠው ይነግረዋል። አስተናጋጁም እሽታውን ይገልጽለታል። ሽማግሌውም የምፈልገው እኮ ያንን አይደለም ይለዋል። ጂዮቫኒም እዚህ ራሱ እንድትመገብ በመፍቀዴ እድለኛ ነህ አሁን ሌሎች ተጨማሪ ችግሮችን እንዳትፈጥርብኝ በማለትም አስጠንቅቆት ወደ ወጣቷ ተመለሰ። ምግቡን እንዴት እንዳገኘችው ሲጠይቃትም በጣም ጣፋጭ እንደሆነ በአድናቆት ትነግረዋለች። ጂዮቫኒ አንድ ነገር ማለት አለብኝ በማለት ወጣቷ ንግግሯን ልትቀጥር ስትል ጂዮቫኒ ያቋርጣትና ከዚህ በኋላ ጂዮ እያለች አቆላምጣ እንድትጠራው ይነግራታል። እሷም እሺ ጂዮ ደንበኞችህን እንዴት መንከባከብ እንዳለብክ በደንብ የምታውቅ ይመስለኛል ትለዋለች። እሱም ቀበል አድርጎ አመሰግናለሁ ነገሩ ቀድም እንዳልኩሽ ነው ያንዳንዱን ደንበኛ የምንከባከበው በክብር ይዘን ነው ይሄንን እየተናገረ ሳለም ከጀርባው ያስቀመጠው ሰውዬ ይቅርታ አንዴ በማለት በድጋሚ ድምጹን ከፍ አድርጎ ይጣራልም። እዚህ ጊዜ ጂዮቫኒ በረጀሙ ከተነፈሰ በኋላ ወጣቷን በጣም ይቅርታ እመለሳለሁ እናም ደግሞ እንዲዘጋጅልሽ ያደረጉትን ኬክ በእርግጠኝነት ትወጂዋለሽ ብሏትም የውሸት ሳቁን እየሳቀ ወደ ሰውየው በነዴት ይሄዳልም። ከዛም ምንድነው በማለት ሲጠይቀው ምግቤ ለመድረስ ምን ያህል ጊዜ ይወስዳል በማለት ሽማግሌው ይጠይቀዋል። በዚህ መሃል ምግቡ ይመጣል። አስተናጋጁ ከያዛቸው ሁለት ሳህኖች አንዱን ጂዮቫኒ ወስዶ ወደ ወጣቷ መመለስ ጀመር። ሽማግሌው እሱ ነገር ምንድነው በማለት ጂዮቫኒ ይጠይቀዋል። ጂዮቫኒም በንዴት ምኑን ነው ምንድነው ያልከው ሲለው ሰውየውም ወደ ሳህኑ እየጠቆመ እሱ ነው እንደሱ አይነት ማዘዝ ፈልግ ነበር ይለዋል። በንዴት የበገነው ጂዮቫኒም ሰማኛለክ አንተ ሽማግሌ እዚህ እንድትበላ የፈቀድኩልክ ብቸኛው ምክንያቴ ሁለተኛ የብቃት ማረጋገጫ ኮከቤን የምትሰጠኝ መርማሪ እዛ ጋር ስለተቀመጠች ነው። አርፈክ የማትቀመጥ ከሆነ መንገድ ላይ አውጥቼ ነው የምወረውረው በማለትም አስፈራርቶት ዞር ብሎ ራሱን ካረጋጋ በኋላ ወደ ወጣቷ የውሸት ፈገግታ ፈገግ እያለ ይሄዳል። ከዛም ልጅቷን ለተፈጠረው ነገር አዝናለሁ አንዳንዴ የበጎ ፍቃድ ስራችን ትንሽ ፈታኝ ነው ነገር ግን ከስራ በኋላ የሚሰማ ሽርካታ ወደር የለውም። ለማንኛውም ቅድም ያልኩሽ ኬክ ይሄ ነው። ኬኩ የጂዮቫኒ በአለም ላይ ታዋቂ ሆነው ባለ ሁለት ድርብ የቾኮሌት ኬክ ይባላል። ቾኮሌቱን ደግሞ ሙሉ በሙሉ የምናስመጣው ከጣሊያን ነው በማለት ለወጣቷ ዲስኩሩን ይቀጥላል። እሷ ምኖት መስሏት በጣም ስቦኛል በማለት በአድናቆት ስትመልስለትም ወዲያውኑ ጂዮቫኒ ምናልባት በኬኩ የተሳብሽበት ስሜትም ሁለተኛ የጥራት ማረጋገጫ ኮከቡን እንድትሰጪን በቂ ይሆን ወይ በማለት ጠይቃታል። ወጣቷም በመደናገር ስሜት ይቅርታ አልገባኝም ትለዋለች። እሱም ተይ እንጂ የጥራት መርማሪ እንደሆንሽ አውቄብሻለሁ
ازام مايدل انديس كاهون ماستاوشا ستيجين برو يلا تالم وطاتام فقق يالج اندز زايدلم ماستاوشا سيزين برو عندكن يراسي مقبيت يمكفت كرسلا لينو نام ماستاوشا وچون يصافكتم انساسات اندي فترو لينو بوغالة تملس لتالجم يس كاهونو ما شرقدو بزيرو يتبازا بد جوفانيم برجمو كتنفس بوهالا اشيكوي مرماريو انشيكالونش مان نو تاريا بلو زوريون تنستوي كانيالن بزيك زي اندى قدانا تراداري عيطو تينبرو سو برقامي يمك بيتون بر كفتو سيكباي ملكة توالن سو يوم كميهيدة بفيت عاندي مجرشي من اقره نگر يهنن كوكوب يجيو ملسا اللو يلوالن يوفانيم بنديت كنا كنا يتنفسه كوكوبون ستاين كترات مارغا غجاو كوكوب غار عانتا من تسرالة بمالتم سو يوم لك اماوسيل كوكوبون زور يدر قبتالن كزام سو يوم راسيم بتقبيو منگر لماستواوك ادلون على غنيهم نبرن سمي ديفيز يبالال كالو بوهالا مرماري ديفيز يميلو متاوكي اوتتو لجيوفاني اسايوالم كزام سرايي لمغ بيتوش يترات مارغاقجا كوكو مستثنو يلوالم بتعام يترناقتو جيوفاني يتنتواتب مرماري ديفيزين بيكر تانادا ما جنانك جمرن قدمي كلاكلون يشكوليت كيكم بتشال منغد اللي اسرالت اندميشل بلمنا يتأيقوالم مرماري ديفيزم اياسفلقم زيبيت دقمي البلام نام دقمو قمقما يكت سما بوهالا ليلوش بركاتا ساوشم ازيهي بلوم جيب كيهيدا وشاج اوهنا ونانا قروم جيوفانيم لمنا وناج اوهتون كرفة دبت بوهالا ما سماتون تيازو جن منم تابي ميلنا قري لم ديفيزن بمكتل ودا جيوفاني سراتو نيوش بمزور ديفيزنس كاردون تاربيزو لكاس قمت اللا چو بوهالا عدي سرا يمي فلقو كوهنا رو يمي كافلو بزو مقبيتوشن دميكو نقروشو موتاتون سجمر جيوفاني ايهونم يهنن مارك آتتشلن بلو شماك الليوني جوه بطالن ديفيزم اندي بمالت نگقرون قدتلا كاولم سوي لك آنتا دنبنيوش يسكيت كل فكسلو هنو ياندادو دنبنيهن انديت بكبر ماستناقر اندال لبك يمتاوك يمسلين ببره ملكام الدليون لك بلو تيهدال سراتنيوشوم ديفيز تربيزالي تسولا چو تاون بيزنس كارلو چو سدو يوفاني بنديت النابحازن فيتو كلا ساوم بقلبابسو بمفردو يتنسا كوكوبوم كسراتو نيوچم سايحون بادو ميدالي كررم عنداند ساووچن سالنا قاچوم بلبسوت قلبابس بچاما قمت تقبيا دلم مكنياتوم ودن يزو يمتوتن بركت لأساتان اچلال نام بهولو ميسرا مسكلاي تسماراچو ود يكيبيتيو بيت ساووچم مجين بيهون بيتن يوم منيتا مزافن بشفانو تفردوم زاري ويدياوچن يهنني مسلال ودراچوت لايك مارغاچو اندات رسوم حساب وينو ماستيه كارلاچو كومنت لا يصفو لن اقطعي بليلا فيديو سكن نقنعي ولاچوم بيالاچو بيت سلام هنو